ሰላም ጤና ይስጥልኝ። የምሽቱን መረጃዎች ይዘን ቀርበናል። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ከ20 ዓመት በኋላ ተገናኙ። ድምፃዊ አለማየሁ ሄርጶና ጎሳዬ ተስፋዬ ከ20 ዓመታት በኋላ ተገናኙ። ከ20 ዓመታት በኋላ ተገናኝተው ምን አደረጉ? ወይስ የት ሄዱ? ምን ተፈጠረ? ይህንን ጉዳይ ወደ እናንተ ሰፋና ዘርዘር አድርገን እናደርሷለን። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ድምፃዊ አለማየሁ ሄርጶና ጎሳዬ ተስፋዬ የዘጠናዎቹ ተወዳጆች በሚገርመ ሙዚቃቸው በተወዳጅ አልበማቸው ብዙዎችን ያፋቀሩ ያዋደዱ ስለ ፍቅር በሚገርም አንደበት በሚደንቅ ስሜት የተጫወቱ ድምፃውያን ናቸው። ጥምረታቸው ያስቀናል። እጅግ ግሩም ነው። አጃይብ ያስብላል። በኤልያስ መልካ ድንቅ የቅንብር ብቃት፣ በአለማየሁ ደመቀ የዜማና ግጥም ልህቀት፣ በጎሳዬ ተስፋዬና በአለማየሁ ሄርጶ የድምፃዊነት ብቃት እየተሰራው ይህ አልበም ከሰው ጆሮ ሳይጠፋ እንደተወደደ እስካሁን ድረስ ቆይቷል። ጎሳዬ ተስፋዬና አሌክስ ሁለቱ አለማየሁ ሄርጶ ከአንድ ሳንቲም ሁለት ገጽታዎች ማለት ይቻላል። ሁለቱን ነጣጥሎ ማየት ከባድ ነው። በዘጠናዎቹ ሁለቱ ተደማጭና ተወዳጅ ድምፃውያን አሁን ከ20 ዓመት በኋላ ተገናኙ። ተገናኝቶ ምን አደረጉ? እንደ ቤተሰብ እራት ቆረሱ፣ ቀመሱ፣ አብሮ በሉ፣ ጠጡ፣ ለወደፊቱ ምን መስራት እንዳለባቸው ተወያዩ። ልክ እንደ 90 ዓመተ ምህረት አብረው በጋራ ፎቶ ተነሱ። ተወዳጅነታቸውን ዳግም ለማጠንከር ተመካከሩ። ከ19 ዓመታት በኋላ ወይም ለ20 ዓመታት በሚጠጋ ዘመን ውስጥ ተራርቀውና ተለያይተው የኖሩት ሁለቱን ለየብቻ ነጣጥለው ማንሳት በሚከብድ ሁኔታ ተጣምረው የነበሩት ሁለቱ የዘመን እንቁዎች ዳግም ተገናኙ። አለማየሁ ሄርጶ ከ19 ዓመታት በኋላ ተመልሶ ወደ ኢትዮጵያ ከመጣ በኋላ ከጎሳዬ ተስፋዬ ቤተሰቦች ጋር ተገናኘ። ቤተሰቡ የተነፋፈቀ ይመስላል። ራት በሉ፣ ጠጡ፣ ተጫወቱ፣ አብረው መልካም ጊዜያትን አሳለፉም። ይህ የሚደንቅና የሚገርም ጊዜ በሁለቱ ተወዳጅ ድምፃውያን መካከል ሲያልፍ ይህ ከ20 ዓመታት በኋላ ለመጀመሪያ ነው። ሁለቱ ድምፃውያን የሚወደድ ድምፅና የሚገርም የሙዚቃ ብቃት ነበራቸው። በዘጠናዎቹ ተወዳጅ ነበሩ። ከዛም ላለፉ ጊዜያት የሚገርም ተደማጭነት ነበራቸው። ጎሳዬ ተስፋዬና አለማየሁ ሄርጶ ከ20 ዓመታት በኋላ ተገናኙ። ምርጥ ተብለው ከሚጠሩ አልበሞች ውስጥ አንዱም ኢቫንጋዲ ነበረ። ኢቫንጋዲ አልበም በተለይ አለማየሁ ሄርጶ ስለ ሴት ልጅ ደግነት፣ መልካምነት ሲናገርና ሲዘፍን፣ በሙዚቃዎቹ ቅንነትን ሲሰብክ፣ በተግባሩ በጎነትን ሲያራምድ፣ ካለው ገንዘብ ላይ ምሽት ናይት ክለብ አምሽቶ ሲጫወት ሲዘፍን አድሮ በነጋታው ለተቸገሩ ለተራቡ ወገኖች የሚረዳው በበጎነቱ የሚታወቀው አለማየሁ ሄርጶ ዛሬ ድምፃውያን ተሰባስበው በሰይፉ በኢቢኤስ 1 ሚሊዮን ብር ሰጥተውታል። እሱም በርካታ ሚሊዮኖችን በመርዳትና በመደገፍ ይታወቃል። አለማየሁ ሄርጶ ለሰው ፈጥኖ ደራሽ በጎነቱ ብዙዎች ቤት ያንኳኳ ተወዳጅ ድምፃዊ ነበር ይሉታል። አሁንም ከድምፃዊነቱ ወደ ፕሮቴስታንት አቀና ቢባልም ዳግም ሙዚቃን ለመጫወት ፍላጎትና ስሜቱ እንዳለው በተደጋጋሚ ሲናገር በሰይፉ በኢቢኤስ ተመልክተናል። አለማየሁ ሄርጶ ዘመን ተሻጋሪ ስራዎች አሉት፣ ተወዳጅ ስራዎች አሉት። ዛሬም ቆም ብለን ስናደምጣቸው ዘመን የማይሽራቸው መቼም ቢሆን ዘመን ቢቀያየር ሙዚቃዎቹ ከስሜት አይጠፉም። ምርጥ ተብሎ ከሚጠሩ አልበሞች ውስጥ አንዱ ኢቫንጋዲን በኤልያስ መልካ ድንቅ ብቃት የተጫወቱት አለማየሁ ደመቀ የዜማና የግጥም ልህቀት ያሳየበት በጎሳዬና በአለማየሁ ሄርጶ የድምፃዊነት ብቃት የተሰራ አልበም ከሰው ጆሮ ሳይጠፋም እንደተወደደ ጆሮ ወይም ጣት ያስቆረጥማል ይባል የለ ዶሮ እንዳስቆረጠመ እስከ ዛሬ አለ። ሁለቱ ድምፃውያን ከዘመን ተሻግረው የትላንትና የዘጠናዎቹን አልፈው 2000ዎቹን አልፈው ዛሬ 2017 ላይ እንደ አዲስ ይደመጣሉ። ፊልም የመሰለው ቲያትር የመሰለው ገጸ ባህሪ ያለው አለማየሁ ሄርጶ በሙዚቃ ስራዎች ውስጥ የሚወደደው ከ19 ዓመታት በኋላ ወደ ኢትዮጵያ ተመልሶ ከጎሳዬ ተስፋዬና ከቤተሰቦቹ ጋር ተገናኘ። ጎሳዬ ተስፋዬና አለማየሁ ሄርጶ ከ20 ዓመታት በኋላ ተገናኙ። አጃኢብ ነው፣ ድንቅ ነው፣ የሚገርም የ20 ዓመታትን የህይወት ጉዞ ውጣ ውረዳቸውን አወሩ፣ ተወያዩ፣ አብሮ በሉ ጠጡ፣ እንደ ቤተሰብ አብሮነትን ተካፈሉ። ከዚህም በኋላ በአልበም ስራዎች ወይም በሙዚቃ ስራ ዳግም ይመለሱ ይሆን የሚባለው ጉዳይ
በእነሱ ዘንድ ውይይት እንደተደረገበት ውስጥ አዋቂዎች ሹክ ብለውናል። አለማየሁ ሂርጶ ከ19 ዓመታት በኋላም የሚወደው ድምፃዊ ባልደረባው ከጎሳዬ ተስፋዬ ጋር እንዲሁም ከቤተሰቦቹ ጋር አብሮ ማዕድ ቆረሰ። ተጫወቱ፣ ተሳሳቁ። 19 ዓመታት እንዴት እንዳለፈ ለጎሳዬ ተስፋዬ ለባልደረባው የቀድሞ የሙያ አጋሩ የሙዚቃ አጋሩ ባልደረባው ተጣማሪው አውጋው 19 ዓመታት እንዴት እንዳለፉ ነገረው። ቤተሰቡ አዘነ። የመጣበትን ውጣ ውረድ አውጋው። ይህ በቅርብ ከተገኘ የውስጥ አዋቂ ሰው የተሰማ መረጃ ነው። ይገርማል። ከ19 ዓመታት በኋላ ሁለቱ ተጣማሪ ጥንዶችን በላቸው ጥንዶች ምናልባት ለተቃራኒ ጾታ ከሆነ እነዚህ በሙዚቃ የተጣመሩ በተጣምረውም ብዙ የሚገርሙ ሙዚቃዎችን ለማህበረሰብ ያበረከቱ ተወዳጅ ድምፃውያን ዳግም ተገናኝተው በሙዚቃ ስራዎቻቸው ዳግም በህይወቱ ጠውረዳቸው ተወያዩ። ቤተሰቦቻቸው ፊት ለፊት ተነጋገሩ። ምርጥ ተብለው ከሚጠሩ አልበሞች ውስጥ አንዱ ኢቫን ጋዲ በኤልያስ መልካ ድንቅ ብቃት ቢሰራም ባለማየሁ ደመቀ የዜማና የግጥም ልህቀት፣ በጎሳዬ ተስፋዬና ባለማየሁ ሂርጶ የድምፃዊነት ብቃት በተለይ ያደጉበትና የወጡበትን ማህበረሰብ እጅግ በጣም በሚገልጽና ትምህርት በሚሰጥ ብዙዎችን ጆሯቸውን የሳብና ብዙዎች የወደዱት ስራ ቢሆንም ዛሬም ድረስ ሁለቱ ድምፃውያን ላይገናኙ ለ19 ዓመታት ተለያይቶ ነበረ። እናም ሁለቱ ድምፃውያን በፊት ለፊት ተገናኙ፣ ናፍቆታቸውን ተገላለጹ፣ ቤተሰብ ለቤተሰብ ተዋውቁ። ምናልባትም ተራርቀው ቢሆንም አንደኛው አንደኛውን ቤተሰብ ያውቃል። ብዙ የልብ ወዳጅ ነበሩ። ብዙ የህይወቱ ጠውረዳቸውን አብረው አሳልፈዋል። ከዛ በኋላ ግን 19 ዓመታትን ተለያይተዋል። ጎሳዬ ትላንት እንዳለ ነው። አለማየሁ ሂርጶ ግን የተጎዳ ይመስላል። በህመምና በብዙ ጠውረዶች ፊቱ፣ ሰውነቱ፣ ምናልባት ድምፁ ብቻ ይመስለኛል። የሰው ልጅ በህይወቱ ጠውረድ የማይጎዳው ድምፁ ነውና ኢቫን ጋዲን የሰጡን እነዚህ ሁለት ድንቅ ብቃት ያላቸው ተወዳጅ ድምፃውያን ዳግም ከ19ና ከ20 ዓመታት በኋላ ተገናኙ። የእነዚህ ሁለቱ ተጣማሪ ድንቅ ድምፃውያን መገናኘት ደግሞ ብዙዎችን ያስደስታል ብለን እናምናለን። የሚገርም የሙዚቃ ብቃት፣ የሚገርም አብሮነት፣ የሚገርም ብቃት የነበራቸው እነዚህ ድምፃውያን ዛሬም ከ20 ዓመታት በኋላ ተገናኙ። ቤተሰቦቻቸው በዝግነኝነታቸው ከ20 ዓመታት በፊት የናኙት ዛሬ ደግሞ ከ20 ዓመታት በኋላ በአብሮነት አብሮ በመስራት አብሮ በመኖር አብሮ ህይወትን በማሳለፍ የሚታወቁት በዝነኝነታቸው በዘጠናዎቹ ከሁለቱ በላይ ተጠቃሽና ተነጋሪ ድምፃውያን ባልነበሩበት ዘመን የሰሯቸው ስራዎች ዘመን ተሻግረው ዛሬ ላይ የሁለቱ ድምፃውያን አብሮነት እዚህ ድረስ መጥቷል። በልጅ በቤተሰብ ተጣምረዋል። ልጆቻቸው ትልቅ ደረጃ ደርሰዋል። ሁለቱም ድምፃቸው፣ ስራቸው ዛሬም ድረስ ዘመን ተሻግረው ይደመጣል። እናም እነዚህ ሁለት ተወዳጅ ድምፃውያን አሁንም ድረስ በህዝብ ጆሮ ዘንድ አይረሱም። አይረሴዎቹ ድምፃውያን ከ20 ዓመታት በኋላ ግን ልክ እንደ ኢትዮ ኤርትራ ኖሞር ኖዋር እንደሚባለው ግንኙነት ተቀዛቅዞ የነበረው ግንኙነት ዳግም አገረሸ። ዳግም በአልበም፣ ዳግም በሙዚቃ፣ ዳግም በጥበብ ስራ ለመገናኘት ቃል ተገባብተው ሊለያዩ ይመስላል። ማዕድ ቀርበው አወሩ፣ እንደ ቤተሰብ ማዕድ ተጋሩ። አለማየሁ ሂርጶና ጎሳዬ ዳግም በስራ እናገኛችሁ ጥቂት ቀናት የሚፈቱት ጉዳይ ነው። ሸገር አዲስ አብራችሁን ስለነበራችሁ እናመሰግናለን። ቻናላችንን ላይክ፣ ሰብስክራይብ፣ ሼር በማድረግ ቤተሰብ እንድትሆኑ ጋብዘናል። ሸገር አዲስ ይመቻችሁ።